ሰላም ጤና ይስጥልን በመላው ዓለም ዙሪያ የምትገኙ የአዲስ ኮምፓስ መረጃ ተከታታዮች የዕለተ አርብ ሐምሌ 212015 2015 ዓ ም አዳዲስ ጉዳዮችን ይዘንላችሁ ቀርበናል ስለምትከታተሉን እያመሰገንን አብራችሁን እንድትቆዩን ጋብዛል የሸግር ከተማ አስተዳደር ለቤት ፈረሳ ቤቱታዎች ምላሽ እንዲሰጥ የጊዜ ገደብ ስለመሰጠቱ እንዲሁም ኢትዮጵያ ወደብ ለማግኘት ከጎረቤት ሀገራት ጋር የምትጠቀመው ሰላማዊ መንገድ ካልተሳካ ኃይል እንደምትጠቀም ጠቅላይ ሚኒስትር አብይ መናገራቸው እያነጋገረ ነው ሰፊ ጥንቅን አዘጋጅተናል ፖሊስ ማዳበሪያ የጠየቁ የአህዲያ አርሶ አደሮችን ማሰሮንም ይዘንላችሁ ቀርበናል እነዚህና ሌሎች ለእናንተ ለወደ አድማጭ ተመልካቾቻችን ቢደርሱ ያላቸውን መረጃዎች የምናደርሳችሁ ሲሆን መረጃው ለሁሉም እንዲደርስ ቻናሉን ሰብስክራይብ እንዲሁም ቪዲዮ ላይክ እና ሼር እንዲያደርጉ በአክብሮት እንጠይቃለን የሸገር ከተማ አስተዳደር ለቤት ፈረሳ ቤቱ ታዎች ምላሽ እንዲሰጥ የጊዜ ገደብ ተሰጠው የኢትዮጵያን ጠባቂ ተቋም ቤቶቻቸው ለፈረሱባቸው አቤቱታዎች የሸገር ከተማ አስተዳደር ምላሽ እንዲሰጥ መጠየቁን ማስታወቁን በዘገባችን ይታወሳል ተቋሙ ከሸገር ከተማ አስተዳደር ቤቶች ፈረሳ ጋር ተያይዘው ከ1000 በላይ አቤቱታዎች እንደተቀበለ ከዚህ ቀደም ገልጿል የኢትዮጵያን ጠባቂ ተቋም የኦሮሚያ ቅርንጫፍ ጽህፈት ቤት የከተማ አስተዳደሩ ለአቤቱታዎቹ ምላሽ እንዲሰጥ በደብዳቤ እንደተጠየቀ ማሳውቋል ካልሆነ ግን ወደ ክስ እንሄዳለን ሲልም ገልጿል የሸገር ከተማ አስተዳደር ግን በቶሻ አቤቱታ መቅረቡን አናውቅም ሲል ነበር ይሁን እንጂ ከ111000 በላይ ቤቶች መፍረሳቸው ተዘግቧል ህወሀት ታጣቂዎቹን ትጥቅ እንዳላስፈታ አስታወቀ ህወሀት በፕሪቶሪያ ስምምነት መሰረት ከ50 የሚበልጡ ታጣቂዎቹን ማሰናበቱን የገለጸ ሲሆን የትግራይ ክልል ጊዜ አስተዳደር ምክትል ፕሬዚደንት ሌተናል ጀኔራል ታደሰ ወረደ የሰራዊቱ አባላትን አሰናብቶ ከህብረተሰቡ ጋር የማዋሃድ እና መልሶ የማቋቋም ተግባር መሰናት የነበረበት ከፌዴራሉ የብሔራዊ ታድሶ ኮሚሽን ጋር ቢሆንም አንዳንድ መጓተቶች እንዳሉ ተናግረው ኮሚሽኑ ስራ መጀመር ከነበረበት የዘገየ መሆኑን የገለጹት ጀነራሉ ለሰላሙ ዘላቂነት ስንል የመጀመሪያውን ስንብት መጀመራችን እናሳውቃለን ብለዋል በአሁኑ ወቅት አሰናበት ናቸው ላሏቸው የትግራይ ኃይሎች ለውራት መቆያ የሚሆን ገንዘብ እንደተሰጣቸው የገለጹት ሌተናት ጀኔራሉ ብሔራዊ ተአድሶ ኮሚሽን ዘላቂ ማቋቋሚያ እንደሚያዘጋጅላቸውም ገልጸዋል ከዚህ ቀደም ጉዳት የደረሰባቸው የህወ ተዋጊዎች እንዲቆይ የተደረጉበት ማዕከል ውስጥ አስፈላጊውን የህክምና ድጋፍ እንዲሁም አልባሳት ስለማይቀርብልን ችግር ውስጥ ነን ሲሉ ሰልፍ መውጣታቸው ይታወሳል ጀነራሉ አክለውን በፕሪቶሪያው ስምምነት በናይሮቢው ስምምነት መሰረት ብልጽግና ወደ ትግራይ እመልሳቸዋለሁ ያለውን ቦታ ስላልመለስን ተዋጊዎቹን በእነዚህ አካባቢዎች አቅራቢያ ለማቆየት ተገደናል ሲሉ ተደምጠዋል የስራል ጀነራሉ ይህንን ሲሉ የኤርትራ ወታደሮች የያዟቸውን ቦታዎች ራያና ወልቃይትን መሆኑ ይታወቃል ይህንን ተከትሎ ከፌዴራል መንግስቱ የተሰጠ ምንም መግለጫ የለም ኢትዮጵያ ራያና ወልቃይትን መሆኑ ይታወቃል ይህንን ተከትሎ ከፌዴራል መንግስቱ የተሰጠ ምንም መግለጫ የለም ኢትዮጵያ ወደብ ለማግኘት ከጎረቤት ሀገራት ጋር የምትጠቀመው ሰላማዊ መንገድ ካልተሳካ ሀይል እንደምትጠቀም ጠቅላይ ሚኒስትር አብይ ተናግረዋል ጠቅላይ ሚኒስትር አብይ ከአንድ ወር ገደማ በፊት ሰኔ 15 ቀን 2015 ዓ ም በፓሪስ በተካሄደው ዓለም አቀፉ የፋይናንስ ስምምነት ጉባኤ ላይ መሳተፋቸው ይታወቃል ጠቅላይ ሚኒስተሩ በወቅቱ አፍሪካ በኢኮኖሚ እያጋጠማት ያለውን ችግሮችና ያሏትን እድሎች አብራርተዋል በተጨማሪም በተሳትፏቸው ከዓለም ባንክ ፕሬዚዳንት አጃይ ባንጋ ጋር መወያየታቸውም አይዘነጋም የኤርትራ መለየትን ተከትሎ ላለፉት 30 ዓመታት ወደ ባልባ የሆነችው ኢትዮጵያ በጎረቤት ሀገራት አማራጭ ወደብ ለማግኘት የምታደርገውን ሰላማዊ ትብብር አማራጭ እንደምትከተል ጠቅላይ ሚኒስትር አብይ በጉባኤው ተናግረዋል አያይዛውም ይህ የሰላማዊ አማራጭ ካልተሳካ ግን ኢትዮጵያ ቀጥተኛ የወደብ ባለቤትነትን ለማግኘት የኃይል እርምጃዎችን እንደምትጠቀም ገልጸዋል አልጀዚራ በትላንትና እውነት በጠቅላይ ሚኒስተሩ ንግግር ዙሪያ በምስራቅ አፍሪካ የፖለቲካ ተንታኝ የቀድሞ ጋዜጠኛ ና በፌድሬ የህዝብ ተወካዮች ምክር ቤት አባሉን የተከበሩ ከማል ሀሺ እንዲሁም በአሜሪካ ዩኒቨርሲቲ የዓለም አቀፉ ሰላምና ግጭት አፈታት ባለሙያ የሆኑ ግለሰቦችን አወያይቷል ባለሙያዎቹ የጠቅላይ ሚኒስተሩ ንግግር የትኛው ሀገር ላይ ያነጣጠረ እንደሆነ ያመላክትም ያሉ ሲሆን ንግግራቸው ግን በቀጠናው ያለውናል መረጋጋት የሚረብሽ መሆኑን ጠቁመዋል በአሜሪካ ዩኒቨርሲቲ የዓለም አቀፍ ሰላምና ግጭት አፈታት ሊቀመንበር የሆኑት ኪዩኮኑ እንደገለጹት የጠቅላይ ሚኒስተሩ ንግግር ዓለም አቀፍ ማዕቀቦችን ጭምር ሊያስጠል የሚችል እንደሆነ ተናግረዋል ይህም ለኢትዮጵያ ከሰሜኑ ጦርነት በኋላ የማያስፈልጋት መሆኑን አክለዋል ከጎረቤት ሀገራት ጋር ኢትዮጵያ ያላትንም ግንኙነት ሊያጠለሽ እንደሚችል ጠቁመዋል ኢትዮጵያ ባለፉት ዓመታት የባህር በር በማጣቷ ለተጨማሪ ከፍተኛ ኢኮኖሚያዊ ኪሳራ እንደዳረጋትም ይነገራል ባለሙያዎቹ እንደተናገሩት የጅቡቲ ኬንያ ና ኤርትራ የባህር በሮችን በመጠቀም አማራጭ እያላቸው ይህንን መሰል አስተያየት መስጠታቸው የቀጠናውን መረጋጋት የሚነሳ እንደሆነ ገልጸዋል ይህ ዜና ይፋ መሆኑን ተከትሎ ባልተረጋጋ ቀጠና ይህንን ሀሳብ ማራመድ እብደት ነው የሚል ትችት በርትቶባቸዋል እየተባባሰ የመጣው የሰብዊ መብት ጥስት ሊታረም እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ የኢትዮጵያ ሰብአዊ መብት ኮሚሽኗና ኮሚሽነር ዶክተር ዳንኤል በቀለ በኢትዮጵያ ያለውን የሰብአዊ መብት አያያዝ በተመለከተ ከኢቲቪ ዳጉ ፕሮግራም ጋር ቆይታ አድርገዋል ኮሚሽነር ዳንኤል በቀለ እንደገለጹት በኢትዮጵያ ያለው ሰብአዊ መብት አያያዝ ላይ የተሻሻሉ ጉዳዮች አሉ ለአብነትም መንግስት ኮሚሽኑ የሚያስፈልጋቸውን ከማሟላት ጀምሮ በስራ ላይ አልቃ ላለመግባት ያደረገው ጥረት ለሰብአዊ መብት መጠበቅ ያለውን ቁርጠኝነት ያሳያል ብለዋል በሰሜኑ ኢትዮጵያ ክፍል የነበረው ጦርነት በሰላምና ውይይት መጠናቀቁ የደቡብ ክልል ህዝብ ውሳኔዎች በሰላማዊ መንገድ መካሄዳቸው የማረሚያ ቤቶች አያያዞች መሻሻላቸው ያልተገባ እርምጃዎች በሚወስዱ የመንግስት የጸጥታ አካላት ላይ ህጋዊ እርምጃ መወሰድ መጀመራቸው ከታዩ መሻሻሎች መካከል መሆናቸውን ነው ዶክተር ዳንኤል የገለጹት ይሁንና የሰብዊ መብት ጥሰቶች አሁንም በስፋት ይስተዋላሉም ብለዋል በበርካታ አካባቢዎች በትጥቅ በታገዙ ግጭቶች ምክንያት ዜጎች ላይ የሚደርሱ ጉዳቶች ከጊዜ ወደ ጊዜ መጨመር አንዱ እንደሆነ ነው የገለጹት በርካታ ሰዎች ለዘፈቀደ ስር እየተዳረጉ መሆናቸውም ሌላኛው አሳሳቢ ጉዳይ መሆኑን ገልጸው ከጉጭ መታሰር ብቻ ሳይሆን የታሰሩ ሰዎች ተገቢ ላልሆን አያያዝ መጋለጣቸውም በስፋት ይስተዋላል ብለዋል በዚህ ሂደትም ብዙዎች ተገቢ ላልሆኑ ድብደባዎችና እንግልቶች ተጋልጠዋል ብለዋል ይህ አይነቱ አካሄድ ከለውጡ ጋር ተያይዞ በነበሩት አመታት ተሻሽሎ የነበረ ቢሆንም በዚህ አመት ግን እየተባባሰ መሄዱን በምርመራችን አረጋግጠናል ብለዋል አንዳንድ ሰዎችን የመሰወር ጉዳይን በስፋት እየተስተዋለ ያለ አደገኛ ልምምድ ነው ብለዋል የመንግስትን የጸጥታ ኃይሎች በወንጀል ጠርጥረናል የሚሏቸውን ሰዎች መደበኛውን የህግ ሂደት ተከትሎ አለማሰር አለመመርመር አለማጣራት ብቻ ሳይሆን ሰዎች ያሉበት ቦታ እስከማይታወቅ ድረስ አስገድደው እንደሚሰውሩ ተናግረዋል በዚህ ሁኔታ የተሰወሩ ሰዎችን ከተወሰኑ ጊዜያት በኋላ በተለያዩ ፖሊስ ጣቢያዎች ውስጥ አግኝተን አነጋግረናቸዋል ያሉት ኮሚሽነር ዳንኤል ማነጋገርናቸው ጊዜ ያገኘ መረጃ በተሰወሩበት ወቅት ድብደባና እንግልቶች እየደረሱባቸው እንደነበር ተረድተናል እስካሁንም ተሰውረው የቀሩ ሰዎች አሉ ብለዋል የሚዲያ አካላት ላይ የሚፈጸም ስርና እንግልትም እየተለመደ መምጣቱን አስታውሰው ከሚዲያ ጋር ተያይዞ ወንጀል ተፈጽመዋል ተብሎ በታሰበበት ወቅት ቅድመ ክስ ምርመራ ሳያስፈልግ ክስ መመስረት እንደሚቻል የተቀመጠ ግልጽ ህግ እየተጣሰ ነው ብለዋል ከልማት ጋር ተያይዞ የሰዎች መፈናቀል የተፈናቀሉ ሰዎች የተሟላ ሰብዊ እርዳታ ለማግኘት ዘላቂ የሆነ መፍትሄ ለመስጠትም ሊታረሙ ከሚገባቸው የሰብዊ መብጥሰቶች እንደሆኑም ተናግረዋል በህይወት የመኖር መብት ከቦታ ቦታ በነጻነት የመንቀሳቀስ መብቶች አሳሳቢ ሁኔታ ውስጥ እየገቡ መሆናቸውንም ኮሚሽነሩ ገልጸዋል በታጠቁ ቡድኖች የሚደርሱ የሰብዊ መብት ጥሰትን በተመለከተ መንግስት የህዝቡንም ሰላምና ደህንነት የመጠበቅ ግዴታ እንዳለበት ጠቁመው እነዚህን አካላትን ሰበብ በማድረግ የሚፈጸሙ ጥሰቶችን ችላ ማለትና በመንግስት የጸጥታ አካላት የሚፈጸሙ እንግልቶችን ማረም አለበት ብለዋል የህዝብ ተወካዮች ምክር ቤት ኮሚሽኑ ለሚሰራቸው ስራዎች ተጋቢውን ድጋፍና ክትትል እንደሚያደርግላቸው ነው ኮሚሽነር ዳንኤል የገለጹት ነገር ግን የሚሰጡ ምክራ ሀሳቦች የማይተገበረባቸው ሁኔታዎች አሁንም ተግዳሮት እየሆኑ ስለመጡ መንግስት ውስጡን መርምሮ ወጥ የሆነ እርምጃ መውሰድ እንዳለበት የኢትዮጵያ ሰብአዊ መብት ኮሚሽኑ ዋና ኮሚሽነር ዳንኤል በቀል አሳስበዋል በምዕራብ ኦሮሚያ የሚገኙ ተፈናቃዮች ሰብአዊ ድጋፍ ባለማግኘታቸው ከፍተኛ ችግር ውስጥ መሆናቸው ተገለጸ በኦሮሚያ ክልል በጸጥታ ችግር ምክንያት ተፈናቅለው በክልሉ የተለያዩ አካባቢዎች ተጠልለው የሚገኙ ሰዎች ከፍተኛ ችግር ውስጥ መሆናቸውን የተባበሩት መንግስታት ድርጅት አስታውቋል በዚህም ከወሮ ጉድሩ ወለጋ ምስራቅ ወለጋ ቄለም ወለጋ ምዕራብ ወለጋ ከቤት ንብረታቸው የተፈናቀሉ ሰዎች ከመንግስትም ሆነ ከተለያዩ ግብረ ሰናይ ድርጅቶች ምንም አይነት ሰብዊ ድጋፍ እያገኙ አይደለም ማለቱን ድርጅቱ ካወጣው መግለጫ ማረጋገጥ ተችሏል በአሁኑ ወቅትም ተፈናቃዮቹ ባሉባቸው አካባቢዎች አልፎ አልፎ የሚስተዋሉ የጸጥታ ችግር የሰብዊ ድጋፍ ለማድረግ ተግዳሮት መሆኑን ነው ድርጅቱ የገለጸው በ221ና 222 የፈረንዶቹ ዓመት ብቻ በፀጥታ ችግር ምክንያት ከምስራ ቆለጋ ጎቡ ሰዮእና ዋይ ወረዳዎች 1380 ሰዎች መፈናቀላቸውን እና በአካባቢው ባሉ ሰዎች እርዳታ ድጋፍ እየተደረገላቸው እንደሚገኝ ተጠቁሟል ተፈናቃዮቹ ምንም አይነት አገልግሎት ካለማግኘታቸው በተጨማሪ በአካባቢው ታጥቀው በሚንቀሳቀሱ ኃይሎች ምክንያት ካሉበት የተፈናቃይ መጠለያ ጣቢያዎች ወጥተው መንቀሳቀስ እንደማይችሉም ተገልጿል ፖሊስ ማዳበሪያ የጠየቁ የሃዲ አርሶ አደሮችን አሰረ በሃዲያ ዞን የአፈር ማዳበሪያ እንዲቀርብላቸው በሰልፎቶ የጠየቁ አርሶ አደሮች በፖሊስ መታሰራቸው ተሰምቷል ባለፈው ሰኞ ሳና ከተማ ላይ ማዳበሪያ የጠየቁ አርሶ አደሮች ሰልፍ በፖሊስ ሀይል እርምጃ ተበትኗል ዶች መለክ የሰልፉ ተሳታፊዎች አንዱ እንደሚሉት ሰልፎቷ ላይ የተባሉ አርሶ አደሮች በጸጥታ አካላት እስር እና ወከባ እየተፈጸመባቸው ነው ብለዋል ለደንነታቸው ሲባል ስማቸው ያልተገለጹ አርሶ እሳቸው በሚኖሩበት አካባቢ ብቻ አርሶ አርሶ አደሮች መታሰራቸውንም ለደውሸ ተናግረዋል ስማቸው ያልተጠቀሰው ሌላኛው ማኝ እንዲሁም ማዳበሪያ በጠየቁ የአርሶአደሮች ሰልፍ ተሳትፈው ለጊዜው እሳቸው ባይያዙም በስም የሚያውቋቸው አርሶ አደሮች መታሰራቸውን ገልጸዋል ሌላኛው ማኝ የዞኑ የጸጥታ ባለስልጣናት ስለ አርሶ አደሩ ስለ አርሶ አደሮቹ ማረጋገጫ ማስተባበያ ምላሽ አለማስተታቸውን አረጋግጠዋል የዞኑ ህብረት ስራ ጽፈት ቤት ግን የማዳበሪያ አቅርቦት እጥረትን ለማቃለል ከክልልና ከፌዴራል ተቋማት ጋር በትብብር እየሰራ እንደሚገኝ ማስታወቁን አመልክቷል የትግራይ ጊዜ አስተዳደር ሰመስተናድር ጌታቸው ረዳ ከአሜሪካ ኮንግረስ አባል ብራድ ሸርማን ጋር ዋሽንግተን ውስጥ መወያየታቸውን በትዊተር ገጻቸው ገልጸዋል ሸርማን አለም አቀፍ ድርጅቶች ያቋረጡትን ሰብዊ እርዳታ እንደገና እንዲጀምሩና ገለልተኛ የሆኑ የተረጃዎችን ልየታ ና የእርዳታ ስርጭት የመኖሩን አስፈላጊነት ማንሳታቸውን ጌታቸው ጠቅሰዋል ሸርማን ሌሎች ሁለት የኮንግረስ አባላት ጋር በመሆን በምዕራብ የትግራይ ሰብአዊ መብት ጥሰት ይፈጽማሉ ባሏቸው ኮሎኔል ደመቀ ዘውዱ ና ላይ አሜሪካ ማዕቀብ እንድትጥል በዚህ ሳምንት በጻፉት ደብዳቤ መጠየቃቸው ይታወሳል ስርጭት ክፍላችን ወደ እናንተ ያደረስናቸው የቀን አንኳር ጉዳዮች የተከታተላችሁትን ይመስል ነበር የአዲስ ኮምፓስ ዩቲብ ቻናላችንን ላይክ ሸር ሰብስክራይብ በማድረግ ቤተሰብ እንዲሆኑ እንጋብዛለን I'm not